ሻሎም ቅዱሳን፣ እግዚአብሔር አምላክ የተባረከ ይሁን። ዛሬም የጌታን ቃል የምንወደውን የጌታን ቃል ይዤላችሁ መጥቻለሁ። እግዚአብሔር የተባረከ ይሁን። በተከታታይነት የጌታን ቃል በመናገር የጌታን ሀሳብ አብረን እንድንካፈል በማድረግ በልቤ ያለውን እውነት እያካፈልኳችሁ እገኛለሁ። እኔ የተወደድኩ ወንድማችሁ። ስለዚህ የጌታ ቃል ደግሞ ከመጣ ለውጥ አለ ብዬ አምናለሁ። ዛሬም በአዲስ ኪዳን በጣም ከምንወደው ታላቁ ሐዋርያ ከሐዋርያው ጳውሎስ መልእክቶችን ወደ እናንተ ይዤ መጥቻለሁ። እኔ የጌታን ቃል ሳቀርብላችሁ አንድ ነገር አስባለሁ፣ ሁል ጊዜ ማለት ነው። ለእናንተ ብቻ ሳይሆን በየመድረኮች በዘወትር መድረክ ላይ የጌታን ቃል ስናገር እንደዚህ አይነት እምነት አለኝ። ዝናብ ዘንቦ ምድርን እንደሚያለሳት፣ ጭቃም ደግሞ ሆና ፍሬ ሰጣ ለገበሬ ምቹ እንደሚያደርጋት፣ ሁል ጊዜ የጌታን ቃል ስናገር ማለት ነው መልካም ልብ ላለው አማኝ የጌታ ቃል እንደዚህ ሆኖ ብዬ አምናለሁ። በህይወቱ እንዲያፈራ ያደርገዋል እና 30ም 60ም 100ም እጥፍ ያፈራል አይደለም የሚለው መጽሐፉ። ስለዚህ በዚህ መንፈስ ነው የጌታን ቃል ይዤላችሁ የምመጣው። ስለዚህ ይህን የጌታን ቃል ስትካፈሉ በህይወታችሁ እግዚአብሔር ታምራትን ያደርጋል፣ የጌታን ድምፅ ትለማመዳላችሁ እና በተማራችሁ መጠን ደግሞ ጠቢብ ትሆናላችሁ እና የተማረ ሰው ነው ብልህ የሚለው መጽሐፍ ቅዱስ። ስለዚህ በዚህ መንፈስ ዛሬም የጌታን ሀሳብ እንከፋፈላለን። እግዚአብሔር የተባረከ ይሁን። እንደተለመደው ቅዱስ መጽሐፋችሁን ማውጣት ትችላላችሁ። የጌታ ቃል ዛሬ የምንካፈለው ከጋላትያ መጽሐፍ ላይ ይሆናል። ከምዕራፍ 3 ላይ በገላትያ መጽሐፍ ምዕራፍ 3 ላይ ከቁጥር 1 ጀምረን ባለው ሀሳብ ላይ ነው ዛሬ የምንካፈለው። ሐዋርያው ጳውሎስ ለጋላትያ አማኞች ምጥ የሆነበትን እና ጭንቅ የሆነበትን ነገር ከነሱ ማወቅ እንደሚፈልግና ደግሞ በወንጌል የወለዳቸው ሰዎች ስለሆኑ ለነሱ ያለውን ፍቅርና አድናቆት በመግለጽ ጭምር አንዳንድ ሀሳቦችን ያነሳል። ገላትያ መጽሐፍ ላይ ያሉ ሀሳቦች በሌላ ቦታ ላይ ብዙ አናገኛቸውም እና ትንሽ መጽሐፉን ለየት የሚያደርገው ነገር ቢኖር ይሄ ነው እና ቁጥር አንድ ላይ የጌታ ቃል ምን ይላል? እናንተ የማታስተውሉ የገላትያ ሰዎች ሆይ ኢየሱስ ክርስቶስ በፊት ለፊታችሁ እንደተሰቀለ ሆኖ ተስሎ ነበረ። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ይላል። ይሄን ቃል ነው የምንካፈለው። ጳውሎስ ሁለት ታላላቅ ሀሳቦችን ያነሳል። አንደኛ እናንተ የማታስተውሉ የገላትያ ሰዎች ብሎ በወቀሳ መልክ እንደጀመረ ከመጽሐፉ ማየት እንችላለን እና ይቀጥልና ግን ጌታ ኢየሱስን በፊት ለፊታቸው ደምቆ የነበረውን ጎልቶ የነበረውን በሕይወታቸው ተለማምደውት የነበረውን የጌታን የኢየሱስ ክርስቶስን ስዕል ወይንም ፒክቸር ከሕይወታቸው የደበዘዘበትን ነገር ደግሞ ከነሱ ማወቅ እንደሚፈልግ በመልእክቱ ላይ ጳውሎስ መናገር ይፈልጋል ማለት ነው። ስለዚህ በዚህ መልእክቱ ውስጥ በተለይ ምዕራፍ አንድ ላይ በጣም ጥያቄ የፈጠረበትን ነገር ምዕራፍ አንድ ሂደን ደግሞ መመልከት ምንችል ጥሩ ነው። ምዕራፍ አንድ ቁጥር 6 ጀምረን ስናይ ሐዋርያው ጳውሎስ በጣም አንድ ነገር በመገረም በመደነቅ ለነዚህ አማኞች ያቀርብላቸዋል። እሱ ምንድን ነው? በጣም እደነቃለሁ፣ ከዚህ በፊት የኢየሱስ ክርስቶስን አምላክነት ጌትነት ተቀብላችሁ በሕይወታችሁ ድናችሁ ነበረ፣ የእግዚአብሔርን በጎነት የጌታን ቸርነት ተካፍላችሁ ነበር እና መድኃኒታችን ጌታ ኢየሱስ ክርስቶስ የከፈለውን ዋጋ በማመን የሚገኘውን ሕይወት አግኝታችሁ ነበር። ግን የሚገርመው አሁን ግን ምን አይነት ወንጌል እንደሰማችሁ ገርሞኛል። እንደውም ምን ይላችኋል? እንዴት ወደዚህ ወደ ልዩ ወንጌል ፈጥናችሁ ፈቀቅ እንዳላችሁ በጣም ነው የሚደንቀኝ ብሎ በጣም መደነቁን ጳውሎስ ይናገራል። እና ይሄ ልዩ ወንጌል የሚለው ግን የሕይወት ወንጌል አይደለም። ይሄ ልዩ ወንጌል ነው፣ በጣም የምደነቅበት ወንጌል ነው የሚለው ሕይወት ያገኙበትን ወንጌል አይደለም። ባይዘወይ እየተናገራቸው ያለው ጳውሎስ ምንድን ነው የሚላቸው? ይሄ ልዩ ወንጌል የሚላቸው ከሚወዱት ጌታ በጣም ከሚያመልኩት ጌታ ከኢየሱስ ክርስቶስ ጋር የለያቸውንና የለያያቸውን ወንጌል ነው የሚናገረው። ማለት ኢየሱስ ክርስቶስ ከሰማይ እንደመጣ ዋጋ እንደከፈለ ደግሞም እንደዳኑ የጌታ ደም ደግሞ ለእነሱ እንደፈሰሰ ያውቁ ነበረ እና በዚህ በጠዋቱ እምነታቸው ይዘልቃሉ ብሎ ጳውሎስ እያሰበ እያለ ግን ድንገት ግን ልዩ ትምህርት እንደመጣ በመልእክቱ ላይ ይናገራል እና ምን ይላቸዋል? ይሄ ልዩ ወንጌል የሚላቸው ከጌታ ፈቀቅ የሚያደርጋችሁ ወንጌል ነው እና በጣም ገርሞኛል። እንዴት በፍጥነት እንዴት በአስቸኳይ
እንዴት አርጋችሁ ሽፍት እንዳደረጋችሁ ማወቅ እናንተ ፈልጋለሁ ማለት ስፒሪቹዋል ማንነት ነበራቸው ሪቫይቫል የሚባል ነገር ነበራቸው የጌታን የመዳን ኃይል አግኝተዋል በህይወታቸው የጌታ ነገር አለ ነገር ግን የሚገርመው ነገር ድንገት ግን ታጥፈዋል ሰዎቹ ፍሬቻ ሳይያሳዩ ነው የታጠፉት ምን ማለት ነው በጣም ምልክት አልሰጡ አካሄዳቸው ላይ ምልክት የለምና ጳውሎስ እንን ከናንተ ማወቅ ፈልጋለሁ ይላቸዋል ከዚያ ግን ቁጥር 7 8 9 ተያይዞ ባለው ሐሳብ ላይ ግን እንደዚህ ይላቸዋል እና በጣም የሚገርመው ነገር እኛ ከሰበክንላችሁ ወንጌል ውጪ ሌላ አመጣው የሰበኩላችሁ ቢኖሩ ይላቸዋል የተረገመ ይሁን ኢቭን የሰማይ መላእክት እንኳን ቢሆኑ ልብወሉ እዚህ ጋር የሰማይ መላእክት እንኳን ቢሆኑ ማለት መልእክት ያመጣሉ ከጌታ ዘንድ ድምጽ ይዘው ይመጣሉ የጌታ መገኘት አለባቸው የሚባሉ መላእክቶች እንኳን ቢሆኑ የተረገሙ ይሁኑ እኛ ራሳችን ብንሆን ከዚህ ልዩ ወንጌል ያለ ጳውሎስ ያነሳላቸዋል በምዕራፍ 1 ላይ ምዕራፍ 2 ላይ ደግሞ ይሄው ትምህርት ተስፋፍቶ የጌታን ጸጋ ከንቱ የሚያደርግ እንደሆነ ሲናገር እና በሕግ ለማጽደቅ የጌታን ጸጋ የሚጥል ትምህርት ወደ እነሱ መጥቶ እንደነበረ ጳውሎስ ይናገራል እንደዚህ ነው እንደውም ሐዋርያው ጳውሎስ ሲናገር እኔ ለዓለም ተሰቅያለሁ ዓለም ደግሞ ለኔ ተሰቅላለች ይላል እሱን በመስቀል ላይ አድርጎ የጌታን ድምጽ እንዴት መለማመድ እንዳለባቸውና በሕግ ያላቸው ነገር ጳውሎስ ማስተካከል እንዳለባቸው ይናገራል ምዕራፍ 3 ላይ አሁን ማነሳው ሐሳብ ላይ ደግሞ ስንመጣ እናንተ የማታስተውሉ የገላትያ ሰዎች ሆይ ኢየሱስ ክርስቶስ በፍልፍታችሁ እንደ ተሰቀለ ሆኖ ተስሎ ነበር ነገር ግን ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ይሄንን ከናንተ ማወቅ ፈልጋለሁ ይላችኋል እንደው ሐሳቡን ሲያጠነክርላቸው ይሄንን ከናንተ ስካውቅ ድረስ ምጥ ይዞኛል ይላል ምጥ ላይ ነኝ ክብር ለጌታ ለኢየሱስ ይሁን ስለዚህ ዛሬ በእነዚህ ሰዎች በእነዚህ አማኞች ህይወት ላይ ነው ተደስተን የጌታን ቃል እንንካፈለው እና የመልእክቴ ርዕስ ምንድነው ኢየሱስ ክርስቶስን አትጋርዱት ወይንም ኢየሱስን ግለጡት በሚል ሐሳብ ነው የጌታን ቃል ይዤላችሁ የመጣሁት ሐዋርያው ጳውሎስ በእነዚህ አማኞች ላይ በጣም ጥብቅና ጥልቅ የሆነ ነገር ያነሳል እና በጣም የሚገርመው ነገር የጌታን ስል የጌታን ጸጋ የጌታን ችሎታ በህይወታቸው ያደከመባቸው ነገር ከነሱ ማወቅ ይፈልጋልና በዚህ አጋጣሚ የምናነሳው በእነዚህ በገላትያ አማኞች ዘንድ አንዳንድ የስህተት አስተምሮቶች ገብተው ነበር እና በሕግ ነው ጽድቅ ያለው በሚል የኢየሱስ ክርስቶስን ደም የሚያሳንስ ወይንም የኢየሱስ ክርስቶስን የመስቀል ሥራ ከንቱ የሚያደርግ ልዩ ትምህርት የያዙ ሰዎች ወደ እነሱ ገብተው ነበር እና ትምህርቱ ምንድነው በሙሴ ሕግ ላይ ዲፔንድ እንዲሆኑ በሙሴ ሕግ ላይ እንዲጠገኛ እንዲሆኑ የሚያደርግና ጸጋ አያስፈልግም የሚል ይዘትና መልክ ያለው ትምህርት ይዘው ወደ እነሱ የገቡ ሰዎች ነበሩና እነዚህን ሰዎች መታገስ ተገቢ እንዳልሆነ ጳውሎስ እንዳይታገሷቸው ጭምር ነው ባጽኖት ጠንከር ያለ ደብዳቤ የሚጽፍላቸው ክብር ለእግዚአብሔር ለአምላካችን ይሁን እና እናንተ የማታስተውሉ የገላትያ ሰዎች ኢየሱስ ክርስቶስ በፊት ለፊታችሁ እንደ ተሰቀለ ሆኖ ተስሎ ነበር ኢየሱስን ታዩት ነበር ኢየሱስ በፊት ለፊታችሁ ይታይ ነበር ኢየሱስ ክርስቶስን እያያችሁ ነበር አሁን ግን ደብዝዟል ለኢየሱስ ክርስቶስ ያላችሁ ፍቅር ቀንሷል ወይንም ደግሞ ስዕሉ ተበላሽቷል ይያለ ነው የሚነግራቸው እና በዚህ ቃል ውስጥ ነው ዛሬ ራሳችንን እንድናይ የጌታን ቃል እንድንከፈል ላበረታታችሁ መፈልገውና የስተት አስተምሮት ወዳጆቼ ወይ እርሱን ይቀየር ይሆናል እንጂ ባሪውን አይቀየርም ባህሪ አይቀየርምና ዛሬም ልክ ዘሴም እንደዛኛው ዘመን አንድ አይነት የሆነ ይዘት ያለው ምናልባት ሁኔታዎችን አቀራረቦችንና ይዘቶችን ቀይሮ ሊሆን ይችላል እንጂ የስተት ትምህርቱ ላይ ያለና የሚገርመው ነገር በየዘመኑ የሚነሱ የስተት አስተምሮቶች ነበሩ የስተት ትምህርት የመጀመሪያው ነገር የሚያደርገው ነገር ምንድነው በሰዎች ወይንም በአማኞች ህይወት ጌታ ኢየሱስ ክርስቶስ የከፈለውን ዋጋ ማሳነስ ነው ወይንም ማቀለል ነው ለነፍሳችን ለነጻነታችን የተሰጠንን ዋጋ ወደ እግዚአብሔር መንግስት የምንገባበትን ትልቁን በር የሚያሳንስ ነው የስተት ትምህርት ሁሉ ይዘቱም አቀራረቡም ነገሮቹ ሁሉ የጌታን ደም ወይንም የጌታን የመስቀል ሥራ ከንቶ የሚያደርግ ነው ማለት ነው
لذي نوم دي مسعف كدوس عندن نتبك شمر يجي تاكال يمين ناقرن إن أنا زي سويت بهيو تاچو بتاب ميجر مونيتا دينغة تنيا يهون نعكر كده ما أشوال عندنيا لقيت هالاچو نعكر كنسوال بهيو تاچو أبزانياون منفس هاي النسائل سجاؤي نتي تايب باشوال عندهم بولس يسجع سرا يتجلد أنا بقوله يسجع سرا بزرزر يمسر دابتي مسافة كدوس كفل يو قالتي أمرافا مستنو مرافا مستنو نم تستوسط يسجع سرا يتجلد أنا تعود معملك مارتينينة سرب كركز زفانينة تامنزرانت بنعمل يلا ميجان توم على ترو ده كم يمن فسفري ده كم أقوله كتر يا ولد تلاقي منا جرو نك تجس يوان تراسنا مجزات فكر يلا منا جرو على ترو نا بتامي ميجر ما تشونا كده منفس بيبو تاچن بمية يلبت كيزه سجا يان نسوي متى منفس بيبو تاچن لا يبلا يهون نسوي متى منفس إياش النفس نسوي متى يسجا سرا من يوري متى إياه موتى متى نقدر كن بقالتي أمان يوش لا ينبرو نقدر من دناو لسجا رنة نيميسات منفسن يمياكوسس منفسن يميادكم تمرت نبرة سياسة لانفول لا تشين نبرو مالت أنا زاري مجي تانكال بزي منفس نملكت أهونم بزدل بالن بتبزي كذي وراجو شيء ليو ليو نجاروش ليو ليو استمرتو تشين دالو يتوقع زابير عملك يتوارد كيهو سلزي جيتا بهيو تاچو مانو يسوس كريستوسن يعارد باچو مغنياتهم النجي سويش كجيتا فكر ان دي يقول له يا رجال شو ولت وانا ونا مغنيه توش عندنا يوم لقيت الله شو نقدر كده صار بيجي أشواله ولت تانية يسوس إن يعيب بتي نبرو يتا تنشاف فلوينم تنشوا أروان يسوس كريستوس إن يعيب بتي نبرو ملكة تاچو تبلاش توال ان دي نشوا أرر أدرو قتال جنس زاوية تاچو نبلاش توال أنا لزينو باولوس بتعم يدك كم عندك هم سلميات مت إيزونيان أن عند ما تستولي قالات يا سوو شوي إن دوم مني لا شوال باولوس سوو شو جمارة تاچو منفساوينم أنا بمنفس جمرون أشوا، قندي مني لا شوال جلسو، بمنفس جمر أشوا، بس قاتي شرسار لا شوي. already يسجان سرا، ياسادكو يابرو، ياسابرو، ياسادكو نعلم، منفسن دعمو من يارغونو، ياركسو وينم يتشك أونو نعلم. نا، بتأم بجيبو تاچن بزوج زي، يجيتان واقع، وينم جيتان لنيالس كفلون واقع، واقع بمن ناسات أبد كزي، من مهون جمرالن، كوساوي مهون جمرالن. وينم جمانياتين بمنفسيوننا فتصامياتين بمولو بسقاي هنا نا بسقا دقمو مجرس مالت فتصاميو يمياستلا مايت افت يهونا وبت يليلو يمايتم لزالة بايهونا مانو لزالة يليلو يهونا المالتنا لزينو يكزيابير قال سيناقر انقري جيتان اتقار مفينم يسوس انقلتو تبجي سيناقر عون يالن بطن زمن فنتو وارغو اندنا يادرغنا ندال قاچو كدم يستت استمروت وراجوچي وي يميقيرو يزتنا قراربون انجي باهرينو نايلوتم باهريو باهرينو لمثالي حاطيات حاطيات حاطياتن ليقير ايچن بزي گيزي دگمو بركاتا يگيتا ييسوس كريستوسن كبر اماننايبت گيزي بيون اي گيزي يهونه متوال ابزانيون بسو تمولتوال مدرقوچاچين بتام ببركاتا يسو طرن تطلقلقوال گيتا ييسوسن كماسايت يلك አንዳንድ ነገሮች መድረኮቻችንን ሞልተውታል ሰዎች በእግዚአብሔር መድረክ ላይ የሚመጡት በቤተ ክርስቲያናችን የሚታደሙት ጌታ ኢየሱስን ለማያት እንጂ ሰንበዲ ለማያት አይደለም ጌታ ኢየሱስን ለመመልከት ነው ሰዎች የሚመጡት ሰዎች ወደኛ የሚካፈሉ ጌታን ቃል መጥተው የሚካፈሉት ግን ብዙዎቻችን ወዳጆቼ ወደ እግዚአብሔር ቤት ስንሄድ የምናገኘው ወዳጆቼ መድረኮቻችን ላይ የምናያቸው ድራማዎች ጌታን የሚገልጡ አይደሉም እና ጌታን جبتونم سايجبانم جيتان جاردن والبيجي امنا لو يسوسن مجلت عالشانم سلازي يسوسن مجلت جبال جزبان وبيتا كريستيان جيتان مجلت عالبال جيتان بمجلت تولدون ورونتين يغودانا ممرات عالبال تولدون يهيوت من جري فلجال تولدون تنيا من جري فلجال جيتان اننا سايو يفلجال بتولدو لا يالون مجارجا مانسات عالبال يجزابر سميتا باركيون تولدو لا يالون مجارجا كالانا سانو سوّج كجيتا جا بكلّلو مجنّانية تايشونو مالتنا. زاري كوساوي نجاروش بتأم مدركوش وينو نمو غزيون أدبّا بيوشون يومون لالو بتجزي إيه غزينو بيجي أسبان. مغنياتهم يجيتا كالسين نجار جيتا يسوس ببيتو لاي جيتا يسوس بسفراو لاي عندي جين يجيتا كالين نجار جيتا والد بدرو تزيلا شوالدر ياشي لودوك يا بيتا كريستيان بتأم ميجرم بيتا كريستيانات يبل تجنّوان بزات تاورانج. بتاب میگرمونی تا نچرندگی آن انتقال داد چه کبر مادنات مگنیان انتقال داد
እና ማዕድን በእኔ አለ ትላለች እንደው ሌላ ቀርቶ ምን ትላለች ነጭ ልብስ ነው ምለብሰው ትላለች አይኔ ራሱ የተኳለ ነው ትላለች ግን ጌታ ኢየሱስ እንደዚህ አለ ታስታውሱ እንደሆነ ደጅ ቆሙ ባለቤቱ ማለት ነው ኢየሱስ ምን አለ እነሆ በደጅ ቆሜ አንኳኳለሁ አያችሁ አንዳንድ ቦታ ላይ ጌታ ደጅ ነው ያለው ስለዚህ የመጀመሪያው ነገር ጌታን እያጣ ነው ጌታን እየገለጥ ነው ሳይሆን ጌታን እየገፋ ነው ብዬን ያምናል ምክንያቱም ጌታን እየገፋ ነው ጌታ በውጭ ከሆነ የቤቱ ባለቤት በር ላይ ቆሞ ቤት እንዴት ሰላም ይሆናል የቤቱ ባለቤት ወደ ውስጥ ሳይገባ የቤቱ ባለቤት ስፍራውን ሳይዝ እንዴት ነገሮቻችን ሊደምቁና ሊቀጥሉ እንዴት ይችላሉ ስለዚህ የዚች ቤተ ክርስቲያን ከፍተኛ ኪሳራና ውድቀት የነበረው ኢየሱስን ውጭ አድርገዋለች ኢየሱስ ደግሞ እንደዚህ ይላል አንኳኳለሁ ይላል ባንዳንዶቻችን ልብ ላይ ባንዳንዶቻችን ደጅ ላይ ጌታ እያንኳኳ ነው ባንዳንዶቻችን ቦታ ላይ ጌታ መጥቶ እያንኳኳ ነው መግባት ይፈልጋል በቤቱ መታየት ይፈልጋል በህይወትሽ ላይ መታየት ይፈልጋል በትዳርሽ ላይ መታየት በጓደኛሽ ላይ መታየት በትዳር ላይ መታየት ይፈልጋል በቢዝነስ ላይ ጌታ መታየት ይፈልጋል እና በጣም የሚገርመው ነገር ግን አንዳንድ ቢዝነስማኖች ማለት ነው ብቻቸው ናቸው ጌታ ደግሞ አጠገባችሁ ካልሆነ ፍሩትፉል ልትሆኑ አትችሉም ፍሩትፉል መሆን ካስፈለገ ወዳጆቼ ወይ ነገራችን ሰክሰስፉል እንዲሆን ከተፈለገ በህይወታችን ወዳጆቼ ብዙ ነገሮች አሸናፊ መሆን ከተፈለገ ጌታን መግለጥ አለብን ጌታን ማየት አለብን ጌታን ምናሳይና ጌታን ምናይ ከሆነ ነገራችን ያሸንፋል እግዚአብሔር የተባረከ ይሁን ስለዚህ ጌታ ምን አለ በደጅ ቆሜ አንኳኳለሁ ማንንም ድምጼን ቢሰማ በሩንም ቢከፍትልኝ ወደሱ እገባለሁ እና ምናላት ጌታ እችን ቤተ ክርስቲያን አያለው ተያለሻል ግን አታይም ውር ነሽ አላት እና ባለጠጋሪን ተያለሻል ግን በጣም ሚስኪን ነሽ ደሃ ነሽ አላት አለኝ ተያለ ግን የለሽም ስለዚህ መክርሻለሁ አላት ከኔ ወርቅ እንድትገዢ ከኔ ኩል እንድትገዢ አይኖችሽ እንዲያዩ እንዲኳል ውበት እንዲኖርሽ ማየት እንድትቺ ከመንሸዋረ ከመንጋደድ እንድትወጪ አላት ጌታ ምናላት ከኔ ኩል ግዢ አላት እግዚአብሔር የተባረከ ይሁን እና የስተት አስተምሮቶች እንዳልኳችሁ ቅድም ይዘታቸውን እንጂ ባህሪያቸውን አይቀይሩምና አንዳንድ ጊዜም ልክ እንደዚህ እንደ ጋላትያ ቤተክርስቲያን ሾልከው የገቡ ባይሆኑ እንኳን ህግን አግሉተው ክርስቶስን ባያሳነሱብን እንኳን ክርስቶስን ግን የሚጋርዱብን በክርስቶስም መጣው ክርስቶስን ግን የሚጋርዱ ነገሮች እንዳሉ ልብ ልንል ይገባል ይሄን በእግዚአብሔር ቃል ለሞግታችሁ ፈልጋለሁ ይሄን የጌታ ቃል ነው የሚናገረው እና ለዚህ ነው በጣም በርካታ የሆነ በህይወታችን ውስጥ የጌታን ጠረን የጌታን ህይወት የጌታን መገኘት የሚጋርዱ ነገሮች በብዙ መጠን ህይወታችን እየተሽመደመደ ይመጣል እየደከመን እንመጣለን በቀደም የነበረን ለጌታ የነበረን ፍቅር ጌታን በተቀበልን ጊዜ ታስታውሳላችሁ በቀን 3 እንጸልያለን ጌታን በተቀበልን ጊዜ የቅዱሳን የወንድሞች ፍቅር የህቶች ፍቅር በልባችን በጣም ግለቱ ይፋጅ ነበር ጌታን በተቀበልን ጊዜ የነበረው ተስፋ የሚገርማችሁ ነገር እያደረን ስንመጣ ያወቅን ሲመስለን በነገራችን ላይ አላወቅንም ያወቅን ሲመስለን ያልኳችሁና ያወቅን የመጣን ሲመስለን በጣም ፐርፌክት የሆነን ሲመስለን መንፈሳዊነት በጣም የገባን ሲመስለን እየመሰለን ግን ወርደናል እየመሰለን ግን ደክመናል እየመሰለን ግን በጣም ጠቃሚ ምንላቸው የልጅነት ወራታችን ለጌታ የነበረን ያ ፍቅር ተወስዷል እኔ ምን ትጸልያለ ብትሉኝ እግዚአብሔር የቀድሞውን መንፈስ እንደገና ወደ ምድራችን እንዲያመጣ ጸልያለሁ እግዚአብሔር ጌታን በተቀበለን ጊዜ የነበረን ግለት እንዲመለስ ጸሎቴ ነው የዘወትር ልመናዬ ነው እግዚአብሔር የተባረከ ይሁን ስለዚህ እኔ ዛሬ የጌታን ቃል ሳመጣላችሁ የጌታ ቃል በህይወታችን በውስጣችን ጉልበት አግኝቶ እንዲወጣ ከተፈለገ የብዙዎቻችንን ህይወት የሚቃኝ ነገር መሆን አለበት ብያምናለሁና አሁን ጌታን እየጋረድነው ነው አሁን መድረኮቻችን ላይ ኢየሱስ ተጋርዷል ኢየሱስ ክርስቶስን ማየት አልቻልንም ብዙ ያላመኑ ዓለማውያን ወደ ቤተ ክርስቲያናችን ይጎርፋሉ በርካታ ሰዎች በልዩ ልዩ ችግር ተይዘው ወደ ቤተ ክርስቲያን ይመጣሉ በጣም ደስ ነው የሚለው በጣም የተለያየ አማኞች ልዩ ልዩ እምነት ውስጥ ያሉት ሰዎች ይመጣሉ እና ደስ ይላል አይደለም ግን የሚገርማችሁ ነገር ወይ ፈውሳቸውን ይዘው ይሄዳሉ ወይ ደግሞ ማኖፍ ጋድን አይተው ይሄዳሉ ማለት ጌታን አይተው ታይዱ ማለት ነው አሁን ይወላችሁ ማኖፍ ጋድን የምናይበት አይደለም ጋድን የምናይበት ማኖፍ ጋድ እያለን ጋድን አጠነው ወዳጆቼ ጋድ ከህይወታችን ጠፍቶ እሱን ብቻ ማኖፍ ጋድን ብቻ እያየን ከቀጠለን ከባድ ነው እኔ ለዚህ በጣም እንደ ምሳሌ ማነሳው ጌታን የገለጠው መጥመቁ ያውንስ ነው ታስታውሳላችሁ
እግዚአብሔር ኢየሱስን መንፈስና ልብ ይስጠን። መጥመቁ ያንስ ምን አለ? በጣም በሚገርም ሁኔታ ኢየሱስ ይመጣል። የሚመጣው ጌታ ትልቅ ነው። እኔ ደግሞ እሱን አገልግለዋለሁ የጫማውን ጥፍር ለፈታ አይገባም አለ። እና ይሄን እየተናገረ መጣና አንድ ነገር ተናገረ። ጌታ ኢየሱስ በመጣ ጊዜ አንተ ልትልቅ እኔ ግላንስ ይገባኛል። አያችሁ በህይወታችን ጌታን የሚገልጡ በህይወታቸው ጌታን የሚገልጡ ሰዎች አሉ። የእግዚአብሔር ሰዎች የጌታ ጠረን በውስጣቸው ያለ ጌታን የሚያሳዩ ወደ ጌታ የሚያመለክቱ አቅጣጫቸውን ወደ ጌታ የሚያደርጉ ሰዎች አሉ። እና ነገራቸው፣ ጥቆማቸው፣ አቅጣጫቸው፣ እጃቸውን የሚያጠቁሙት ወደ ኢየሱስ። እና ምን አለ መጥመቁ ዮሐንስ? እኔን አትዩዋል ከእኔ ይልቅ የበረታላል። እኔን ብታዩኛ እሰበራለሁ፣ ሸንበቆ ነኝ አለ፣ እቆማለሁ አለ። በእድሜ ብትመጡ አለ፣ በእድሜ ብትመጡ 6 ወር እበልጠዋለሁ አለ። ይህ የእድሜ ጉዳይ ነው አለ። እሱ ግን በመለኮት ይበልጠኛል አለ። ክብር ለእግዚአብሔር ይሁን። እሱ መለኮት ነው አለ። ከእኔ በፊት ነበር አለ። ለምድር ሕግ ነው በስጋ ተቀዳድመን የወራት ልዩነት እድሜ ያለን እንጂ አለ። መለኮት ነው አለ። እግዚአብሔር ነው አለ። በእግዚአብሔር ዘንድ ነበር አለ። ወልድ ነው አለ። የስላሴ አንድ አካል ነው አለ። ዛሬ የመጣ አይደለም አለ። የሚኖር ነው አለ። ስለዚህ አለ እኔን እንድታዩኝ ሳይሆን አለ የመጣውን የዓለምን ሁሉ ኃጢአት የሚያስወግደውን የእግዚአብሔርን በግ ኢየሱስን እሱን ይውታል። ወዳጆቼ እግዚአብሔር በዚህ መንፈስ ይባርከን። ዛሬ ሰዎች እኛን እንዲያዩ እንደምንፈልግ ምንም አንዳንድ ቤተ ክርስቲያኖች እኮ ባለራዩ ከሌለ እኮ ቸርቹ አይሞላም። ይህን ታውቃላችሁ አይደል? ማለት የሆነ ሰንበዲ ከሌለ እኮ ነገሮች አይቀጥሉም። አገልግሎቶች የሚታጠፉበት ቸርች እንዳለ አውቃለሁ፣ ሰምቻለሁ። የጌታ ቃል ግን ሲናገር በእውነት እላችኋለሁ ውድቀት ላይ ነን። ጌታ ካለ ሁሉ ጌታን የሚፈልግ ሰው ካለ ጌታ ባለበት ሁሉ መገኘት አለበት። ክብር ለእግዚአብሔር ይሁን። እኔ የጌታን ቃል የማስተምረው ወዳጆች እኔ ስላለው ብቻ አይደለም፣ ይቀጥላል። እኔ ባልኖርም ይቀጥላል። የእግዚአብሔር ስም ይባረክ። በዚህ አጋጣሚ በእኛ ቤተ ክርስቲያን እግዚአብሔርን አመሰግናለሁ፣ የጌታን ቃል አካፍላለሁ። እኔ ባልኖርም ትውልዱ ጌታን ስላየ ይቀጥላል። እንደዚህ አይነት ትውልድ ነው ማፍራት ያለብን። ጌታን ማየት የሚችል ትውልድ። ጌታን ማየት ከቻልን ነገራችን ያሸንፋል። እግዚአብሔር የተባረከ ይሁን። እና የሚገርማችሁ ነገር ዮሐንስ ስለዚህ ነው ጌታን አመልክቶ ነው የሄደው፣ ጌታ ኢየሱስን አሳይቶ ነው የሄደው። ስለዚህ አሁን አንድ ነገር ላበረታታችሁ የምፈልገው የስህተት አስተምሮቶችን በምድር ላይ ያሉትን የስህተት አስተምርቶች የምናሸንፈው እውነትን በማስተማር ነው፣ የጌታን ቃል በመግለጥ ነው። ለዚህ ነው እኔም የጌታን ቃል ዘወትር እያቀረብክ ያለሁት። ሕይወታችሁ ኢየሱስን ይግለጥ። ኢየሱስን በቤታችሁ አትጋርዱት። በየቤተ ክርስቲያናችን ኢየሱስ አይጋረድ። ኢየሱስን እንግለጠው። ማለት የጌታን ክብርና የጌታን ስዕል ያዝ እንጂ የጌታን ቃልና የጌታን መንፈስ ተሸከም እንጂ የማን ኦፍ ጋድን ፎቶ ያዝ አልተባልክም። ፎቶ ያዝ የተባልከው የእግዚአብሔርን ነው፣ የጌታን ቃል ነው። የጌታን ቃል ፎቶ ስል የእግዚአብሔርን ቃል ማለት ነው። የጌታን ስዕል ነው በልብ ልታጎላ የሚገባው። የሚታዩ ፒክቸሮች ጠፊ ናቸው። የማይጠፋ ግን የመለኮት ቃል አለ። ክብር ለእግዚአብሔር ይሁን። በዚህ መንፈስ እኔ ህይወታችን እንዲበረታ አስባለሁ። እና አንደኛው ነው ልላችሁ የምፈልገው መድረኮቻችን ጌታን ይሽተቱ፣ መድረኮቻችን የጌታን ጠረን ያስተጋቡ። ጠረኖች ሁሉ ጌታን መግለጥ መቻል አለባቸው ብዬ አምናለሁ። እንግዲህ ለዚህ ነው የጌታን ቃል ሳካፍላችሁ መጽሐፍ ቅዱስ ሲናገር እናንተ የማታስተውሉ የገላትያ ሰዎች ሆይ ምንድን ነው የገጠማችሁ ይላል ጳውሎስ። እኔም በእግዚአብሔር ቃል እሞግታቸዋለሁ። ቅዱሳን ወዳጆቼ ምንድን ነው የገጠመን? ጌታን ከፊታችን ገለል ያደረገው ምንድን ነው? ከቤታችሁ፣ ከህይወታችሁ፣ ከመሰዊያችሁ ጌታን ገለል ያደረገው ምንድን ነው? ምክንያቱም ጌታ በቤታችን አለ፣ ጌታ በመሰዊያችን አለ፣ ጌታ በግል ህይወታችን አለ። ቢመሽ ጌታ፣ ቢነጋ ጌታ፣ ቀትር ላይ ጌታ፣ ሌሊት ላይ ጌታ አለ። ይህን ማሰብ መቻል አለብን። ጌታን ልናየው ይገባል። የጌታን ነገር ማንጸባረቅ አለብን። እግዚአብሔር የተባረከ ይሁን እና ስለዚህ በጣም በሚገርም ሁኔታ የጌታ የኢየሱስ ክርስቶስን የመስቀል ሥራ ከንቱ ያደረጉ በሕግ ነው ጽድቅ ያለው ያሉ ለኃጢአት አርነት የሰጡ የገላትያ አማኞችን ገብተው እነዚህ አስተማሪዎች ችግርና ነውጥ ፈጥረውባቸው ነበረ እና ለዚህ ነው ጳውሎስ በጽድቅ ሲሞግታቸው የምታገኙት እና ይሞግታቸዋል። ማን ነው ለእውነት እንዳትታዘዙ አዚም ያደረገባችሁ? ማን ነው እንዳታስተውሉ ያደረጋችሁ? ማን ነው ለጌታ ካላችሁ ፍቅር ክብርን የቀነሰባችሁ? ማን ነው? ኢየሱስ ጌታ።
ዛሬ ዛሬ ባለንበት በዚህ ጊዜ ይሄን የጌታን ቃል ስናገር ለና የተገባው ጌታን ነው ስላችሁ ጌታን የምናይባቸውን መንገዶች ማሰብና መመልከት ተገቢ ነው። ጌታ ኢየሱስ የሚታየው በእውነት ላችኋለሁ በሕይወታችን በነገራችን ጌታ ኢየሱስ በሰጠን ነገር ሁሉ ጌታን የምናሳይ ከሆነ በቀላሉ የስህተትን አስተምሮ ማሸነፍ እንችላለን። ክብር ለጌታ ለኢየሱስ ይሁን። እና ቅድም ለዚህ ነው የጌታን ቃል ስናገር ሾልከው ገብቷል አንዳንድ ስህተት አስተምሮች ያልኳችሁ በርካታ ቁሳዊ ነገር መድረኮች ባነው ምድራችንን ሞልቷል ታውቃላችሁ። ለምሳሌ መጽሐፍ ቅዱስ ሲናገር የጌታን ስም የሚጠራ ይድናል አይደለም ይሄ ጌታ ቃል? እና ከእናንተ መካከል የታመመ ቢኖር የቤተ ክርስቲያን ሽማግሌዎች ሂደው በጌታ ስም ዘይት ቀብተው ይጸልዩለት አይደለም ይሄ ጌታ ቃል? አሁን ግን ምንድነው ይሄን ቃል ገልበጠን ያደርገን ያለነው ምንድነው? አንዳንድ ቦታ ላይ በከፍተኛ ሁኔታ ዘይት ይቸረቸራል። አንዳንድ ቦታ ላይ በከፍተኛ ሁኔታ ጨው ይቸረቸራል። አሁን እኮ ሽሮና በርበሬ ነው የቀረው ይዞ መሄድ እንጂ በቃ ወጥ መስራት የምትችሉበት ማቴሪያል በጣም እየተከማቸላችሁ ነው። ስለዚህ ሰውን እያደረገ ነው እምነቱን ከእግዚአብሔር ቃል ላይ አንስቷል፣ እምነቱን ከመጽሐፍ ቅዱስ ላይ አንስቷል። ስለዚህ ምን እያደረገ ነው? እምነቱን እያደረገ ያለው ዘይት ላይ ነው። እምነቱን እያደረገ ላይ ጨው ላይ ነው። ስለዚህ ምን እየሆነ ነው ያለ ነው? ቁሳዊ ነገር እየሞላ ነው ያለ ነው። ይሄ አንደኛው የስተት አስተምሮ አይደለም ብላችሁ ታምናላችሁ ወይ? ትልቅ የስተት አስተምሮ ነው። የጌታ ቃል እንደሚናገረው መጽሐፍ ቅዱስ የእግዚአብሔርን መለኮት መለኮታዊ የሆነውን የእግዚአብሔርን ቃል በጽድቅ እንድናስተምር የጌታ ቃል ያዘናል። እና የእግዚአብሔርን ቃል መጽሐፍ ቅዱስ ሲናገርኩ ምን ይላል? እንደው ስምህ እንደሚፈስስ ዘይት ነው ይላል። ስም ውስጥ ምን አለ? ፈውስ አለ። ስም ውስጥ ኃይል አለ። ስም ውስጥ ዘይት አለ። ክብር ለእግዚአብሔር ይሁን። አያችሁ፣ በጌታ ስም ቀብተው ይጸልዩ። ይህን መጽሐፍ መሻር አንችልም። የእግዚአብሔርን ቃል ሞዲፋይ ማድረግ አንችልም። የእግዚአብሔርን ቃል ማሻሻል አንችልም። የእግዚአብሔር ቃል የእግዚአብሔር ቃል ነው። ሰዎች ወደ እኛ ህይወት መጥተው የጌታን ፍቅር በእኛ ህይወት ውስጥ ማየት አለባቸው። እግዚአብሔር የተባረከ ይሁን እና ጌታ በህይወታችን እንዲታይ እኔ አበረታታለሁ። ለዚህ ነው መጽሐፍ ቅዱስ ሲናገር የእግዚአብሔር ቃል ኢየሱስን ይሁን ያለው። እና አሁን እኮ ኢየሱስን የምናይባቸው ሰዎች እያጣን ያለ ነው። ኢየሱስን የምናይባቸው ሰዎች እየቀነሱ ነው ያሉት። ለመሰላቸው ኢየሱስን ስታይ ኢየሱስ የሚታይባቸው ሰዎች ምልክት አላቸው። የእግዚአብሔር ስም ይባረክ። አሁንም አሉ፣ በከተማችን አሉ። እግዚአብሔር ይጨምርልን። የሉም አላሉ አሉ። የተከበሩ የእግዚአብሔር ሰዎች እንደ ምልክት የምናያቸው ኢየሱስን የሚያሳዩን ሰዎች ትህትናቸው ምስክር ነው። ፍቅራቸው ምስክር ነው። አክብሮታቸው ምስክር ነው። ድሃና ሀብታም አይለዩም። ለሰው ያላቸው ፍቅር ንጹህ ፍቅር ነው። ኢየሱስን የምናይባቸው ሰዎች አሉ። እንዲሁ ደግሞ አብዛኛውን ደግሞ ጌታን የምናይባቸው ሰዎች አሁን በከተማችን የሉም ማለት ነው። ጌታን ሳይሆን የምናይባቸው እነሱን ነው የምናያቸው። ነገራቸውን ነው የምናየው። የእነሱ ገድል ነው የሚነገረው። የእነሱ ጀብዱ ነው የሚነገረው። ይሄ ክርስቶስ ኢየሱስን ማሳነስ ነው ብዬ አምናለሁ። ስለዚህ ምን እናድርግ? ቅዱሳን ምን እናድርግ ካላችሁኝ፣ እንግዲህ ከገላትያ አማኞች ጳውሎስ የጠየቃቸውን ነገር መነሻ በማድረግ ሁለት ነገር ማድረግ ይጠበቅብናል። ጌታን ለማየት ከፈለግን የመጀመሪያው ነገር ማድረግ ያለብን ምንድን ነው? በተቀበለው እውነትና በተገለጠልን እምነት መመላለስ አለብን። የእግዚአብሔርን ቃል ጌታን ከተቀበላችሁ 20 ዓመት ሊሆናችሁ ይችላል፣ 10 ዓመት ሊሆናችሁ ይችላል፣ ዋቴቨር ምንም ሊሆናችሁ ይችላል፣ 3 ዓመት፣ 5 ዓመት፣ 15 ዓመት ይሁላችሁ። ጌታን በተቀበልን ጊዜ የነበረው ፍቅር ዛሬም አልቀዘቀዘም፣ ይቀጥላል ማለት ከጊዜ ወደ ጊዜ እየተሻሻለ የሚመጣ የወንጌል እውነት የለም። ወንጌል የመጀመሪያ ነው። ወንጌል የመጨረሻ ነው። ወንጌል አልፋ ኦሜጋ ያለበት ነው። ወንጌል ላይ ክለሳም ብረዛም ማድረግ አይቻልም። ታውቃላችሁ፣ በትምህርት ሕግ አንዳንድ ትምህርቶች ማሻሻ ይደረግባቸዋል። ከየጊዜው ከየዘመኑ ጋር እየታየ ካሊኩረም ይቀረጻል አይደለ? የትምህርት ካሊኩረሞች ይቀረጻሉ። እና ባዮሎጂ ሊሻሻል ይችላል። ኬሚስትሪ፣ ፊዚክስ ሊሻሻሉ ይችላሉ። በየዘመኑ ይሻሻሉ ደግሞ ምክንያቱም ከግኝት ጋር ስለሆነ ሰርች የሚደረጉት። የሚገርመው ነገር ግን የቅዱሱ የእግዚአብሔር ቃል የጥቁሩ መጽሐፍ ግን መቼም ቢሆን ማሻሻ አይደረግበትም። እኔ ላሻሽለው አልችልም ማለት ልጨምረውም አልችልም ልቀንሰውም አልችልም። የእግዚአብሔር ቃል መለኮት ነው። የእግዚአብሔር ቃል ነበልባል ነው። የእግዚአብሔር ቃል መዶሻ ነው። የእግዚአብሔር ቃል የሚለውጥ ነው። የእግዚአብሔር ቃል ማር ነው። የእግዚአብሔር ቃል የሚጣፍጥ። ስለዚህ የእግዚአብሔርን ቃል በሕይወታችሁ ኢሚቴት እንድታደርጉት እንድትመሉት
የእግዚአብሔርን ቃል እንድታላምጡ ታበረታታችኋለሁ። በሕይወታችሁ ለእግዚአብሔር ቃል ስፍራና ቦታ እንድትሰጡ ጌታን ማየት የምትፈልጉ ከሆነ በተቀበላችሁ ጌታ ኢየሱስን በተቀበላችሁበት መንፈስ በዛው ከፍታ እንድትቀጥሉ ያሉ ነገሮች እናንተን እንዳያወርዳችሁ ቅዱሳን ለመክራችሁ ፈልጋለሁ። ምክንያቱም የጌታ ቃል አይለወጥም። ምክንያቱም የጌታ ቃል የሚሰራን ክብር ለጌታ ለኢየሱስ ይሁን። ለዚህ ነው ጳውሎስ በጣም በመደነቅ እንዴት ነው ከመጀመሪያው እውነት ፈቅ ያለችሁት? በምን መልክ ነው ክርስቶስ ኢየሱስን ከተቀበላችሁ በኋላ በመንፈስ ከጀመራችሁ በኋላ በስጋ ለመጨረስ እንድትዳዱ ያደረጋችሁ ማን ነው? እና በርካታ አማኞች እየደከማችሁ ያላችሁ ሕይወታችሁ እየደከመ ጌታን እየጠበቃችሁ እየዛላችሁ ያላችሁ አማኞች ካላችሁ ፕሊስ እኔ ላበረታታችሁ ፈልጋለሁ። ጌታን በመጠበቅ ብትዝኑ እንኳን ጌታ ሊመጣ ነው፣ በተስፋ ተነሱ። እግዚአብሔር የሰዎችን መንፈስ ያነሳል። አንዳንድ ሰዎች ሰው በማየት የደከሙ አሁን የዘመኑን ግርግር አይተው ጌታን የተዉ ሰዎች እንዳሉ አውቃለሁ። አንድ ሁለት ጊዜ ሁለት ነገር ገጥሞኛል። አንዲት እህት አግኝቻት አለውና በአንድ አጋጣሚ አግኝቻት ያለችኝ ግልጥ ነው። እና እግዚአብሔር ተናገረኝ እና እግዚአብሔር ተናገረኝ ብዬ እግዚአብሔር የተናገረኝን በማመን ምክንያት ቤቴን ሸጥኩ። ከዚያ በኋላ እግዚአብሔር ያለኝን ነገር ለማድረግ ወደ ተነገረኝ ቦታ ሄድኩኝ እና ሄጄ የተባለውን ሁሉ አደረኩኝ አለች። እና ሌላውን ዝርዝር ለሚዲያ አይመችም አልነግራችሁ፣ ግን ከኪሳራ ውጪ ሌላ ያገኘሁት የለም። ይሄ ብቻ አይደለም፣ ትዳሬን ፈታው እና ብዙ ነገሬን አጣው። እና ይሄ የሆነው በምንድን ምክንያት እንደሆነ ታውቃላችሁ? በስህተት ትንቢት፣ በስህተት አስተምሮ፣ በስህተት በሚተላለፉ ትዳርን በሚያፈርሱ ቤትን በሚያውቁ ቢዝነስን በሚያከሱ መልእክቶች እግዚአብሔር ከዚህ ይጠብቃችሁ። እና እቼት መቼም ቢሆን ወደ ጌታ አልመለስም አለች። እና በጣም ጥረት አድርጌ ነበር፣ ላገኛት አልቻልኩም። እንዲሁ ደግሞ አንድ ወንድምም ትዝ ይለኛል፣ አግኝቻለሁ ከባለቤቱ ጋር በመልእክት ምክንያት የተፋታ ወንድም። ወዳጆቼ በጣም አደገኛ ነው። በርካታ ሌላውን ትታችሁ እጮኛሞችን በመልእክት ማፋታት እና በርካታ ስህተት አስተምሮ በእግዚአብሔር ቤት ውስጥ እየሆነ ነው። እና አንዳንድ ልዩ ወንጌሎች እየተሰሙ ነው። ልዩ ወንጌል ደግሞ ካለ ልክ ጳውሎስ እንዳለ ነግራችኋለሁ። ወዳጆቼ ከእግዚአብሔር ቃል ተነስቼ አንድ እውነት የምነግራችሁ ምን መሰላችሁ? የእግዚአብሔር ቃል አይለወጥም። የእግዚአብሔር ቃል ዘላለማዊ ነው። ከዚህ ቃል ውጭ የሚመጣ መገለጥ ማኖፍ ጋር የሚያምጣው ማንም ያምጣው እነግራችኋለሁ። እንደ እግዚአብሔር ቃል ጳውሎስ እንዳለ መላእክት እንኳን ቢሆኑ የተረገሙ ይሆኑ። ለምን? ደህንነትን የሚያቀሉ የኢየሱስ ክርስቶስን ከሰማይ መምጣት፣ የኢየሱስ ክርስቶስን በመስቀል ላይ መሞት፣ የኢየሱስ ክርስቶስን መቀበል፣ በሶስተኛው ቀን መነሳት፣ የኢየሱስ ክርስቶስን ማረግ፣ የኢየሱስ ክርስቶስን ዳግመኛ መምጣት ከንቱ የሚያደርግ ነገር ካለ የተረገመ ይሁን እንዳለ እኔም በጌታ ቃል አበረታታችኋለሁ። የስህተት ድምፅ እየሰማችሁ በትንቢት ሽፋን ህብረታችሁ እየፈረሰ ኑሯችሁ እየተናጋ ቢዝነሳችሁ እየፈረሰ ፍቅራችሁ እየቀነሰ ያለ ሰዎች እንድትጠነቀቁ አበረታታችኋለሁ። አሁን ያለው አንዳንድ መልእክቶች ደግሞ በጣም እየገረመኝ ነው እና አንዳንድ በተለይ የሚጸለዩ ጸሎቶች በስልክም በምንም የሆኑ ግሩፕ ላይ ብዙ ነገር ታያላችሁ እና አንዳንድ መልእክቶች የሌሉ ናቸው። እንደዚህ አይነት መልእክት ይነገራል እና እኔ አንዳንድ እህቶች ደግሞ በጣም ይገርመኝ፣ ወንድሞችም ጭምሮ ናቸው። በእርግጥ ማኖፍ ጋድን ለማገዝ ነው መተለይ አዎ ይላሉ እና ይመልሳሉ ሲጠየቁ በኋላ ደግሞ ከሶስት ቀን በኋላ ደግሞ መልሶ ሲያሟ ያለው እና እናንተ የምትሰሙ ቅዱሳንም ተጠንቀቁ። አገልጋዮችን ወደ ስህተት አትጨምሩ፣ ከስህተት መልሱ። የእግዚአብሔር ቃል አይለወጥም እና በጠቃቀንና ቁሳዊ ነገር ህይወታችሁ አይሞላ። ጌታን ብቻ በህይወታችሁ ተመልከቱ። የእግዚአብሔር ስም የተባረከ ይሁን። ስለዚህ በመልእክቴ ለአንሳ የሞከርኩትኝ ኢየሱስን አትጋርዱት ወይንም ኢየሱስን ግለጡት በሚለው በምትኖሩበት መስሪያ ቤት ጌታን ግለጡ ማለት የአማኝ ስም አይጉደፍ። በእናንተ ምክንያት የጌታ ስም አይሰደብ፣ በአንቺ ምክንያት የጌታ ስም አይሰደብ። ለኃጢአት የጋበዘሽ ወንድም ማለት ነው፣ ለኃጢአት የጋበዘሽ ሰው ኃጢአት ካደረገ በኋላ ነገ አንቺን ብቻ እኮ አይደለም በአንቺ ህይወት የተጠራውን ጌታ ነው የሚሳደበው። ለኃጢአት የጋበዝሽ ወንድም፣ ለኃጢአት የጋበዝካትም ሴት እንደዚሁ ነው። ስለዚህ ጌታን የሚያሰድብ ነገር አትስሩ። በእናንተ ምክንያት ጌታ ኢየሱስ አይጋረድ። በህይወትሽ እንደ መስተዋት ጌታን የምትገልጪ የምትገልጥ ሁን። ምንም ብደክም ጌታን የሚጋርድ ስራ አትስራ። ኃጢአታችሁ ጌታን እንዳይጋርደው። በመስሪያ ቤት፣ በትምህርት ቤት፣ በማህበራዊ ላይፋችሁ፣ በቤተሰቦቻችሁ መካከል ስትኖሩ ጌታን ግለጡት እንጂ ጌታን የሚጋርድ ስራ፣ የአመፅ የኃጢአት መጋረጃ ለእናንተ አታበጁ።
እግዚአብሔር በመንፈስ ያጠንክራችሁ በስጋ አትጨርሱ በመንፈስ እንደጀመራችሁ በመንፈስ ጨርሱ እጸልይላችኋለሁ ጥያቄና ምክር አለን የምትሉ ካላችሁ መምጣት ትችላላችሁ ደውሉልኝ በቤተ ክርስቲያኒቱ አድራሻ ታገኙኛላችሁ እጸልይላችኋለሁ ቅዱሳን ሻሎም